ሰላም ሰላም የገበታ መረጃ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ ሁሉ መልካም ነው። ዛሬ አዲስ መረጃ ይዤ መጥቻለሁ። ዩቲዩብ የምትጠቀሙ ወይም ደግሞ ዩቲዩብ ክሬተር የሆናችሁ በአጠቃላይ ዩቲዩብ የምትሰሩ ሞኔታይዝ የሆናችሁ ልጆች እንደዚሁም ምናልባትም ከ$7 በላይ የሰራችሁ ልጆች ታክስ መክፈል መቻል አለባችሁ። ለማን ነው ታክስ የምንከፍለው? ለአሜሪካን ነው። ይሄን ማንንም የሚመለከተው ብለን ካሰብን ደግሞ ከአሜሪካን ውጪ ያለ ማንኛውም ክሬተር ማለት ነው። ከአሜሪካን ውጪ ማለት ምን ማለት ነው? ለምሳሌ አድሰንሳችንን በምንሞላበት ሰዓት ላይ የአድሰንስ አካውንታችንን ማለት ነው ስንሞላ ሀገር መርጠናል፣ የማይቀየር ሀገር መርጠናል። በዛ መሰረት ማለት ነው እኔ ለምሳሌ ኢትዮጵያ ብዬ ነው የሞላሁት፣ መቀየር አይቻልም በሌላ ኢሜል ሌላ አድሰንስ ካልከፈትኩ በስተቀር ማለት ነው። ስለዚህ ኢትዮጵያ ታክስ ትከፍላለች። ከሌሎች እንደውም በበለጠ ሁኔታ ብዙ ታክስ ለአሜሪካን ትከፍላለች። ምክንያቱም ታክስ ትሪቲ ወይም ደግሞ የታክስ የመቀነስ ውል ከአሜሪካ መንግስት ጋር ግንኙነት የላትም ወይም ደግሞ ስምምነት የላትም። ስለዚህ 30% ታክስ እንከፍላለን ከምናገኘው የአሜሪካን ዶላር ዩቲዩብ ላይ ከሰራነው ውስጥ 30% እንከፍላለን። እሱን እንዴት ነው አጀስት ማድረግ የምንችለው? አጀስት ካላደረግነው ደግሞ ሌሎች ተጽዕኖዎች ይፈጠራሉ። ስለዚህ በትክክል ማስተካከል አለብን። እንዴት መሙላት አለብን? ወደ ፕሮሰሱ እንሂድ፣ አብራችሁን ቆዩ። እሺ፣ መጀመሪያ በስልክ የምትጠቀሙም ክሮም ላይ ገብታችሁ adsense.com ወይም ደግሞ adsense ሎጊን የሚለው ዌብሳይት ላይ ገብታችሁ በክሮም ማለት ነው እንደዚሁም ዴስክቶፕ ሞድ ወይም ደግሞ ሳይት ታረጉታላችሁ። እኔ በመሰራው መንገድ እናንተም መስራት ማስተካከል ትችላላችሁ። ተመሳሳይ ዲስፕሌይ ይኖረናል ማለት ነው። ስለዚህ ወደ ፕሮሰሱ ገባለሁ። adsense.com ላይ ከገባችሁ በኋላ ፔይመንት ላይ እሱ ላይ ገብተን ማስተካከል ይኖርብናል ማለት ነው። ማኔጅ አካውንት ወይም ደግሞ ማኔጅ ሴቲንግ እሱ ላይ ከገባን በኋላ ወደ ታች ወረድ ብለን እዛ ላይ ዩናይትድ ስቴትስ ታክስ ኢንፎ የሚል አለ እና እሱን ታክስ እናስተካክላለን ማለት ነው። ከዛ ማኔጅ ታክስ ኢንፎ የምትለውን ሰማያዊ በተን እንጫናታለን። እሷን ከተጫናት በኋላ ሎጊን የምናደርግበት ወይም ደግሞ ታክስ ኢንፎርሜሽኖችን የምንሞላበት ፕሮሰስ ሌላ ዊንዶ ይከፍትልናል ማለት ነው። እዚህ ጋር ነው እንግዲህ የምንመጣው። እዚህ ጋር አድ ታክስ ኢንፎ የምትል ትመጣለች። እኔ ጋር እኔ ከ$7 በላይ ስለሰራሁኝ አድ ታክስ ኢንፎ የምትለው በተን አክቲቭ ትሆናለች። እናንተ ካልሰራችሁ ምናልባት አክቲቭ ላትሆን ትችላለች። ስለዚህ እሷን ስጫናት ሌላ ዊንዶ ይከፍትልኛል። ኢሜይል ሎጊን ያደረኩበት ኢሜል ይሰጠኛል። እዛ ላይ እኔ መሆኔን ለማረጋገጥ ፓስወርድ ይጠይቃል። ፓስወርዴን በትክክል አስገባለሁ። ከዛም ካስገባውን በኋላ ኔክስት ብዬ ጨርሳለሁ ማለት ነው። እሺ፣ እንደምትመለከቱት ከፍቶልኛል። ታክስ ኢንፎርሜሽን ወይም ደግሞ ታክስ ኢንፎ ለማስገባት ዩናይትድ ስቴትስ ታክስ ኢንፎ ነው የሚባለው፣ ከፍቶልኛል። የመጀመሪያው ምርጫ ላይ ነው የሚገኘው። አካውንት ምን አይነት አካውንት ነው? አድሰንስ በምንሞላበት ሰዓት ላይ ኢንዲቪጁዋልና ቢዝነስ ብለን ሞልተን ነበር እና እሱን ለማለት ነው። ስለዚህ ያን የሞላው ነው እናስታውስ። ብዙዎቻችን ኦልሞስት ሁላችንም ማለት እንችላለን ኢንዲቪጁዋል አካውንት ነው ያለን በግላችን የሚንቀሳቀስ። ስለዚህ ኢንዲቪጁዋል የምትለውን የመጀመሪያ ምርጫ መርጬ ኔክስት ላለሁ። ከዛም ወደ ሁለተኛው ፕሮሰስ ይወስደኛል። ሁለተኛው ፕሮሰስ ላይ አሜሪካዊ ነህ ወይስ አሜሪካ ውስጥ ትኖራለህ የሚል ነገር ነው። አዎ፣ እኔ አሜሪካዊ አይደለሁም፣ አሜሪካ ውስጥ አልኖርም፣ ኢትዮጵያ ነው የምኖረው። ስለዚህ ኖ ላለሁ። ወደ ሶስተኛው ፕሮሰስ ላይ ሄዳለሁ። እዚህ ጋር ነው ልብ ብለን ማየት ያለብን ነገር፣ ሶስተኛው ላይ ማለት ነው። ሶስተኛው የመጀመሪያው ምርጫ የምንመርጠው ኢንዲቪጁዋል ብለን ከመረጥን ወይም ደግሞ አካውንታችን የግል ከሆነ ኢንዲቪጁዋል ነው። ስለዚህ የመጀመሪያ ምርጫ እንመርጣለን። ሁለተኛ ምርጫ ነው የምንመርጠው ግሩፕ ወይም ደግሞ ቢዝነስ ከሆነ ነው። አካውንታችን ቢዝነስ አካውንት ከሆነ ሁለተኛውን እንመርጣለን። ስለዚህ የኔ ግለሰብ ነው በግል ኖረን የሚደረገው። ስለዚህ የመጀመሪያ ምርጫ መርጬ ኔክስት ላለው። አሁንም ቀጣይ ራሱ ሲንክ የሚያደርገው ነገር አለ። ስም ከአድሰንስ ላይ አድሰንስ የሞላሁትን ስም ራሱ ያመጣልኛል። አቤል ሰይድ ብሎ ያመጣልኛል። ከዛ ከሱ ቀጥሎ ያሉ ሁለት ምርጫዎች አሉ። የመጀመሪያው ምርጫ እንተዋለን፣ ምንም አይመለከተንም። ሁለተኛ ላይ ደግሞ ካንትሪ ኦፍ ሲቲዝን የት ሀገር ዜጋ እንደሆን ወይም ደግሞ ሀገር እንሞላለን። እዚህ ጋር የተሳሳተ መሙላት የለብንም፣ ምክንያቱም ከአሁን በፊት አድሰንስ ላይ የሞላ ነው እና አሁን ላይ የምንሞላው ነገር ትክክል ወይም ደግሞ ተመሳሳይ መሆን አለበት። ስለዚህ ኢትዮጵያ ብዬ ስለሞላ አሁንም ኢትዮጵያ ብዬ ጨርሻለሁ ማለት ነው። እሱን ካደረኩ በኋላ ወደ ታች ላይ ፎሬን ቲን የሚላለ እሱ ቲን ነበር ምናምን የለንም፣ እሱንም እናልፈዋለን። ከዛም ኔክስት እንላለን።
እሺ ወደ አድራሻ አሞላላችን ነው የምንመጣው። አሁን አድራሻን ሞላለን። መጀመሪያ አድሰንስ ስንሞላ ወይም ስንከፍት የሞላ ነው በትክክል ተመሳሳይ መሆን መቻል አለበት። ካልሆነ አፕሩቭ ሊያረጋን አይችልም። ስለዚህ አድሬስ ፋይል ላይ አዲስ አበባ ኢትዮጵያ ያለ አድሬስ 2 ላይ ደግሞ የምንወረበትን ቦታ ሞላለታለሁ ማለት ነው። ለምሳሌ መሞላ ላፍቶ አካባቢ ነው። ስለዚህ ንፋስ ስልክ ላፍቶ ሰብሲቲ በየሞላለው ይከፍለ ከተማውን ስም ማለት ነው ይችላልሁ። ሶስተኛ ላይ መሞላው እንደገና ምንድነው የሚሆነው? ፖስታል ኮድ ነው። አዲስ አበባ ፖስታል ኮድ 1000 ነው። 1000 በየሞላለው ከዛም ሲቲ አዲስ አበባ ይሄን አድርጌ ጫርሳለሁ ማለት ከዛ ወታች ወረድራለሁ። ሜክ አድሬስ ዘ ሴም ልዋለሁ። ሶስተኛው አንቦክስ አንሷን አክቲቭ አረጋታለሁ። ከታች ያለው ከላይ ካለው ጋር ተመሳሳይ እንዲሆን አደረኩት ማለት ነው። ሁለት ጊዜ መሙላት አይጠበቅብኝም። ከዛም ኔክስት ላለሁ። ከዛ ሶስተኛው ነጥብ የምንከፍለው የገቢ ወይም ደግሞ የግብር መጠን የሚወሰነው እዚህ ጋር ነው። ታዲያ የመጀመሪያ ኖ ብለን ከመረጥነው የመረጥነው ሀገር ኢትዮጵያ ማለት ነው ከአሜሪካን ጋር ወይም ከዩናይትድ ስቴትስ ጋር የግብር ወይም ደግሞ የታክስ ስምምነት የላትም እያልኩ ነው። ሁለተኛው ላይ የስ አላት እያልኩ ነው። የስ ካልኩት አላት እያልኩ ነው። ካላት ትክክለኛ የእውነት ካላት ታክሱ ሬዲዩስ ይደረግልናል ይቀንስልናል ስምምነት ስላላቸው ማለት ነው። ከሌለ ግን በሕጉ መሰረት ከፈለ የተባለውን ገንዘብ እንከፍላለን ማለት ነው። ስለዚህ የስ ብንለው እና ሀገር ማስመረጥ ይችላል። ሀገሮችን በመንመርጥበት ሰዓት ላይ ግን ኢትዮጵያ ማግኘት አንችልም። ምክንያቱም ትክክለኛ ትሪቲ የላትም ወይም ስምምነት የለም። ኢትዮጵያ ከአሜሪካን ጋር የገቢ ቅነሳ ወይም ደግሞ የግብር ቅነሳ ስምምነት ውል የለም። ስለዚህ ኢትዮጵያ የሚል ስም አናገኝም ማለት ነው። ስለዚህ ያለን አማራጭ ኖ ብለን መቀጠል ነው። ስለዚህ እነሱ ባስቀመጡት ፐርሰንት መሰረት ግብር ወይም ታክስ እንከፍላለን። እሺ ፎርም አሞላላችን እየጨረስን ነው ያለነው። ወደ መጨረሻ ላይ ነው ያለነው። ስለዚህ ዝኛው ላይ አክቲቭ እናደርጋለን። ከዛም የሞላነው ፎርም ምን ይመስላል የሚለውን ነገር በወረቀት ፕሪንት አውት ሲሆን ምን ሊመስል ይችላል የሚለውን በPDF እናያለን። እዚህ ጋር የሞላናቸው ነገሮች በትክክል ተቀምጠዋል። በመቀጠልም ኔክስት ብለን እንወጣለን ማለት ነው። ከዛም ወደ መጨረሻ ፕሮሰስ ድርሰናል። ኮንክሉዥን ላይ ነው ያለነው። ሲግኔቸር ማስገባት አለብን። ሲግኔቸር ስማችንን እንደ ሲግኔቸር መጠቀም እንችላለን። ስለዚህ ስማችንን በትክክል እንጽፋለን። ከዛ የመጨረሻው የመጀመሪያውን በተን ወይም ደግሞ ምርጫ የስ የሚለውን እንመርጥና ኔክስት እንላለን። ከዛም ይሄ ይመጣልናል። እዚህ ጋር በሚመጣልን ሰዓት ላይ ኖ እንላለን። የሚጠቅመንን ብቻ ነው ኤክስፕሌን ማድረገው። ኖ የሚለውን እንመርጣለን። ከዛ ወደታች ወረደናልና ደግሞ ፔመንት ሜተር ካውን በፊት ተጠቅመናል ወይ ክፍያ ተከፍለናል ወይስ አልተከፈለንም የሚል ኦፕሽኖች አሉ። እኔ ክፍያ ካውን በፊት አልተከፈለኝም ምክንያቱም አክቲቭ ስላላደረኩኝ አድሰንስ ፒን ኮድ አላስገባውም ገና ቬሪፋይ አልሆነም። ስለዚህ ቬሪፋይ ስላልሆነ ፔመንትም ስላልተቀበልኩኝ ክፍያ ስላልተቀበልኩ የመጀመሪያውን ምርጫ መርጬ ከዛም የሞላውትን ፎርም ወደ ላይ ተመልሽ በትክክል አይቼ እርግጠኛ ከሆንኩኝ ሰሚት ላለሁኝ ማለት ነው። ነገር ግን እዚህ ጋር ማወቅ ያለብን ነገር አንድ ጊዜ ሰሚት ካደረግነው በኋላ እንደገና ሌላ ታክስ ፎርም መሙላት እንችላለን። ምንም ችግር የለም። ስህተት ቢፈጠርም እንደገና መሙላት እድል ስላለን ምንም መጨናነቅ አያስፈልግም። ሰሚት ብለን እንወጣለን። እሺ በመጨረሻም አድሰንስ ተቀብሎኛል፣ አፕሮቭ አድርጎልኛል። ታክስ የሞላውትን ፎርም ትክክል ነው ብሎኛል። አፕሮቭ የሚል መልእክት መጥቶልኛል። ኢሜይላችሁንም ቼክ በምታደርጉበት ሰዓት ላይ አዲስ ኢሜይል ይልከላችኋል። እዛ ላይ አፕሮቭ እንዳደረጓችሁ እና ወይም እንደተቀበሏችሁ ማለት ነው። ታክስ ሲስተሙ 30% ነው የኢትዮጵያ ማለት ነው። ይሄ እንዴት ሊሆን ይችላል ምናምን የሚሉት ዲቴል የሆኑ ነገሮችን ወደፊት ምናልባት የምናወራበት ይሆናል። ነገር ግን ለጊዜው ከመቀጣት ድነናል። ስለዚህ በዚህ መሰረት ሁላችሁም አድሰንስ አካውንታችሁን ታክሰብል ማድረግ ወይም ደግሞ ታክስ ከፋይ መሆናችሁን ማረጋገጥና ፎርም መሙላት መቻል አለባችሁ። ያልገባችሁ ወይም ደግሞ በደንብ ያላብራራሁት ነጥብ ካለ ኮሜንት ላይ ብታስቀምጡልኝ፣ እንደዚሁም ኮሜንት ላይ ወይም ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ዩዘር ኔም አስቀምጣለሁ። በዛ በመግባት ቴሌግራም ላይ ልታወሩ ልጠይቁኝ ትችላላችሁ። መልካም ጊዜ፣ መልካም ስራ።
Thank you.